ጤና ይስጥልን በየላችሁበት እንደምንላችኋል ካራቱ ማዕዘናት ዜናዎች የሚስተናገዱበት ኢቲቪ 4 ማዕዘን ተጀምሯል በርካታ ዘገባዎችን ይዘናል ከዜናዎቹ ጋር መቅደስ ጥላውን አብራያችሁ ቆያለሁ ዋና ዋና ዜናዎቻችንን ላስተዋውቃችሁ የህዳሴው ግድብ ድርድር ኢትዮጵያ ኤሌክትሪክ የማመንጨት አቅሟን ከጥፍ በላይ በማሳደግ የዜጎችን ኑሮ ለማሻሻል እንደምትጠቀምበት ለታችኞቹ የተፋሰሱ ሀገራት ግልጽ የማድረግ ዓላማ እንዳለው ተገለጸ። ህወሓት ምርጫ አካሂዳለው ያለው ለህዝብ አዝኖ ሳይሆን ስልጣኑን ባልተገባ መንገድ ለማራዘም በማሰብ ነው ሲሉ የኢትዮጵያ ቴሌቪዥን ያነጋገራቸው የአረና ትግራይ ዲሞክራሲና ሉዓላዊት ፓርቲ አመራሮች ተናገሩ። ከውጭ ምንጭ ዓለም ከዚህ ቀደም ከነበረው ሁኔታ ከፍ ያለ የኮቪድ-19 ኮሮና ቫይረስ ችግር እንደተጋረጠባት የዓለም ጤና ድርጅት አስታወቀ። ከዜናዎቹ ጋር መቅደስ ጥላውን አብራያችሁ ቆያለሁ አብራችሁን ቆዩ። ህወሓት ምርጫ ለማካሄድ መወሰኑ ህገ መንግስታዊና ህገወጥ መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የአረና ትግራይ ዲሞክራሲያዊና ሉዓላዊነት ፓርቲ አመራሮች ተናገሩ። ህወሓት ምርጫ አካሂዳለው ያለው ለህዝቡ አዝኖ ሳይሆን ስልጣኑን ባልተገባ መንገድ ለማራዘም በማሰብ መሆኑን አመራሮቹ ገልጸዋል። ሰለሞን አበጋዝ ነው ያነጋገራቸው። ኛ በኮሮና ቫይረስ እየተፈተነ ይገኛሉ። ኢትዮጵያም በዚሁ በፈተና ውስጥ ከወደቁ ሀገራት አንዷ ናት። ቫይረሱ መከሰቱን ተከትሎ 6ኛው ሀገራዊ ጠቅላላ ምርጫ የሚካሄድበት ጊዜም ተራዝሟል። የኮቪድ-19 ወረርሽኝ እንደገና ተገምግሞ ምርጫ መካሄድ የሚቻልበት ሁኔታ መፈጠሩ እስኪረጋገጥ ድረስም በየትኛውም የሀገሪቱ ክፍል ምርጫ መካሄድ እንደማይችል ውሳኔ ቢተላለፍም ህወሓት ግን በተጻራሪ መልኩ አቋም ይዟል። የትግራይ ክልል ምክር ቤትም ይህንኑ የህወሓትን ውሳኔ ተቀብሎም ምርጫን ለማካሄድ የክልል ምርጫ ኮሚሽንን እስከማቋቋም ደርሷል። በነሐሴ ወር መጨረሻም ምርጫን እንደማካሄድ የሚናገረው ህወሓት ምርጫን ማካሄድ የሞት ሽረት ጉዳይ አድርጎታል። ህወሓት ያዘውን አቋም በሚመለከት በስልክ አስተያየታቸውን ለኢቲቪ የሰጡት የአረና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ የህዝብ ግንኙነት ኃላፊው አቶ አምዶም ገብረስላሴም ህወሓት አንድም ቀን ተቆርቁሮለት የሚያቀውን ህገ መንግስትን እንደዋቢነት እያነሳም ምርጫ አካሄዳለሁ ማለቱ በሰህይወት ላይ መቀለድ ነው ብለውታል። የኮሮና ቫይረሱ አደጋ ከቀን ወደ ቀን እየባሰ ያለ ምርጫ አካሂዳለሁ ማለት በህዝብ ድህነት በሰው ህይወት ላይ መቀለድ ነው። ከዚህ በራስም ደግሞ ምርጫው በብዙ መንገድም ተአማኒ እንዳይሆን ህጋዊ እንዳይሆን የሚያደርግ ነው። ህገ መንግስታዊ መብት የለውም ለዚህም ለማድረግ። ምክንያቱም በኢትዮጵያ ህጋዊና ብቸኛ ባለስልጣን ወይም ስልጣን ያለው አካል የኢትዮጵያ ብሔራዊ ምርጫ ቦርድ ነው። እያንዳንዱ የክልል ምክር ቤትም የፌዴራል ምክር ቤትም ህገ መንግስቱ በሚጥስ መንገድ ህግ ማውጣት ወይም አዋጅ ማውጣት አይችልም። ስለዚህ ይሄ ጉዳይ ህገ መንግስታዊ አይደለም። ህወሓት ለትግራይ ህዝብ የታገሉለትን ሰማዕታትና ታጋዮች በከንቱ ስም እያነሳም ለፖለቲካ ፍጆታ እየዋለ ይገኛል የሚሉት አቶ አምዶም ለህዝብ አዛኝ መስሎ ስልጣንን ለመቆናጠጥ ህገወጥ አካሄድን ተከትሏል ባይ ናቸው። በሰማዕታት ደም ማለት ብሎ መነገድ አይቻልም። አሁንም ምርጫው ላካሄድ እያለ ያለው የሚያዋጣ ስለመሰለው ነው። በተለይ ከማዕከላዊ መንግስት ወይም ከፌደራል መንግስት ያለው ስጣ ገባ ምክንያት በማድረግ ህብረተሰቡ ተረጋግቶ ምርጫ እንዳይካሄድ ወይም የሚፈልገውን እንዳይመርጥ የጦርነትን አዋጅ እያወጀ በሌላ በኩል ደግሞ ምርጫ አካሄዳለሁ ማለት ይሄ ግልጽ የሆነ ህገ መንግስት መጣስ ነው። ምርጫ ከሆነ ባለፈው አመታትም ትምህርቱ አያቅም በተደጋጋሚ የህዝቡን ድምጽ ሲዘርፍ ኮረጆ ሲዘርፍ ነው የነበረው። አሁንም በዚህ ግርግር ውስጥ ህብረተሰቡ ተረጋግቶ የፈለገውን ፓርቲ እንዳይመርጥ ነው። የአረና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ ምክትል ሊቀመንበሩም አቶ ጎይቶም ጸጋይ በበኩላቸውም ህወሓት በሰላማዊ መንገድ መታገሉን ትቶም የህገ መንግስት አካሄድን ተከትሏል ይላሉ። የፌዴራል መንግስት ምርጫ አላደረገም ስለዚህ ዝም ብለው ነው መቀጠል እየፈለገ ያለው ስለዚህ እኔ ደግሞ በሚቃረን መልኩ እሄዳለሁ ነው እነሱም ህግ ጥሰው ስለዚህ ይሄ ለህዝብ ሀዘኔታ ሊሆን አይችልም። ምርጫ ለማካሄድ መነሳት ትክክል ነው ብለን አናምንም። ከእልህ የተነሳ እንጂ ለህዝብ አዝነዋል የሚል እምነት የለኝም። ምርጫ ለማካሄድ አይደለም መወሰን የነበረበት
ለመታገድና ተጥሷል የሚሉትን ለማረም ነው መንቀሳቀስ ያለባቸው ብለን ነው። በቃ በድርድር መፈታት አለበት፣ በንግግር መፈታት አለበት እንጂ ስድስተኛ ሀገራዊ ምርጫ መራዘሙ ምክንያት የሆነው የኮሮና ቫይረስ ስርጭት እንደ ሀገር ሲከሰት ህወሓት ተሽቀዳድሞ የአስቸኳይ ጊዜ አዋጅ እንዳወጣ ሁሉም አሁን ግን አዋጁን ችላ ብሎ እየተንቀሳቀሰ ይገኛል የሚሉት አቶ አምዶም ገብረስላሴም ራሱ የፈለጋቸውን የፖለቲካ ፓርቲዎች ለስልጣን መቆናጠጫነት በሚጠቅም መልኩም የህገ መንግስታዊ በሆነ መንገድ እየተንቀሳቀሰ መሆኑን ይገልጻሉ። አረና ትግራይ በዚህ በህወሓት የተሳሳተ ውሳኔም በምርጫ እንደማይሳተፍ የገለጹ ሲሆን ከሁሉም በፊት ህዝብን ማስቀደም ተገቢ መሆኑን ይናገራሉ። ምረጥ ማለት በጣም አስቸጋሪ ነው። በምርጫ ወቅትም ለባሰ መልኩ ለምርጫው ወይም ለበሽታው በጣም ተጋላጭ ይሆናል። የሰው ህይወትም ይቀጥፋልና ይሄ ከሰው ህይወት ማዳን ከዜጎቻችን ህይወት ከህዝባችን ህይወት ማስቀደም የተነሳ ወደ ምርጫ እንገባም። ህወሓት በማን አለብኝነት ለ27 አመታት በስልጣን በቆየበት ጊዜም ከጎኑ ያልቆመለትን የትግራይን ህዝብ የተሳሳቱ መረጃዎችን እየነዛ ስጋት ውስጥ መክተቱን የሚናገሩት ከኢቲቪ ጋር ቆይታ ያደረጉት የአረና ትግራይ አመራሮች ህወሓት ከትግራይ ህዝብ ጫንቃ ላይ ሊወርድናም ህግና ስርዓትን ሊከተል ይገባልም ብለዋል። በሌላ ዜና ህወሓት በትግራይ ህዝብና ወጣት ላይ ያደረሰ ያለውን አፈናና ጭቆና ሊያቆም እንደሚገባ የፈንቅል አስተባባሪዎችና ፖለቲከኞች ተናግረዋል። የፌደራል መንግስት በትግራይ ክልል እየደረሰ ያለውን የሰብአዊ መብት ጥሰት ሊያስቆም እንደሚገባም ነው የጠየቁት። ዮሐንስ ፍስሐ ከሁለት አመታት በፊት ለውጥ በሚሹ ወጣቶች ጫናና ግፊት የመጣውን ሀገራዊ ለውጥ ተከትሎ ቀድሞ ከነበረው በተሻለ መልኩ ሰብአዊና ዲሞክራሲያዊ መብቶች እንዲረጋገጡ በማድረግ ረገድ ለውጦች መምጣታቸው ይነገራል። ይሁንና እነዚህን ለውጡን ተከትሎ የተረጋገጡ መብቶች በትግራይ ክልል ተግባራዊ መሆን አለመቻላቸውን ነው የፈንቅል አስተባባሪ የሆነው ወጣት መብራቱ ኃይለ የሚገልጸው። ከዚህ ቅርብ ጊዜ እንትን የተደረገ እኮ የትግራይ ደህንነት ነው። እንትን በላይ በደህንነት ብቻ አይደለም፣ በጭቆና ነው የምልህ። በጭቆና ትግራይ የባሰ ነው። የትግራይ ህዝብ የባሰ መናገር አጥቶት ነው። አሁን እኮ እየታፈነ 50 ምናምን ወጣቶች እኮ አሁን ታፍነዋል። ባይዘው 50 ምናምን ወጣቶች ታፍነዋል። ከነዚህ ብዙዎች የት እንዳሉ አይታወቁም። ህዝብ የትግራይ ህዝብ አይደለም። መሰል የዲሞክራሲያዊ ተግባራት በክልሉ ራያ አካባቢ በሚኖሩ ህዝቦች ላይም እንደሚፈጸም ነው የራያ ራዩማ ዲሞክራሲያዊ ፓርቲ ሊቀመንበር አቶ አገዘ ሆዳሩ የሚናገሩት። የትኛውም የትግራይ አካባቢ የነጻነትና የፍትህ ፍላጎት በጣም ከፍተኛ ነው። ይሄ ሁኔታ ሌላው የኢትዮጵያ ክፍል አካባቢ ላይ ያለው ነገር ወደዛ ከመጣ ቲፒኤልኤፍ መሰረት እንደማይኖረው ያውቃል። ይሄንን ለማፈን ከፍተኛ የሆነ የአፈና መዋቅር ዘርግቶ ግለሰቦችን እያሰረ ነው። ቡድኖቹን እያሰቃየ ነው። እንደ ተፎካካሪ ፓርቲ የራያ ራዩማ ዲሞክራሲያዊ ፓርቲ በክልሉ እንዳይንቀሳቀስ በክልሉ ገዢ ፓርቲ መታገዱንም ነው አቶ አገዘው የሚገልጹት። 12 ፓርቲ ነው ያለው በትግራይ። ከነዚህ 12 ፓርቲዎች በጠላትነት ከተፈረጁት የመጀመሪያው የራያ ራዩማ ዲሞክራሲያዊ ፓርቲ ነው። ህልውና እንዳይኖረው ጭራሽ ወደ አካባቢው እንዳይገባ በማድረግ ነው እንግዲህ ምርጫውን ለማካሄድ ሙከራ ለማድረግ እየተደረገ ያለው። አጭበርብሮ ምርጫውን ለብቻ በማካሄድ እና የፈጠራቸው ደግሞ ፓርቲዎች አሉ፣ 1-3-4 ፓርቲዎች አሉ። እነሱን አጃቢ በማድረግ ክልሉን መቆጣጠር፣ የማንነት ጥያቄዎችን መደፍጠጥ፣ የፖለቲካና የፍትህ ጥያቄዎችን መደፍጠጥ፣ ከዛ ያንን የአምስት ዓመት ቆይታውን ማረጋገጥ፣ አምስት ዓመት እዛ ሆኖ አገን ለኢትዮጵያ ከፍተኛ የፖለቲካ ውጋት መሆን እና ኢትዮጵያን መበታተን፣ ይሄ ነው አጀንዳው። የትግራይ ህዝብም እንደ ሌሎች ኢትዮጵያውያን የሰብአዊና ዴሞክራሲያዊ መብቱ እንዲከበርለት መንግስት ሊሰራ እንደሚገባም ተጠቅሷል። ላለፉት አመታት በተለያየ ምክንያት ህዝባችን ተጨቁኖ ቆይቷል። አሁንም ከፖለቲካ ሴራ እንድንወጣ የፌደራል መንግስት ነው ሁሉም ነገር እጁ ላይ ደርሷል። ፌደራል መንግስት በያዘው መሰረት እርምጃ እየወሰደ ህብረተሰቡ ሰላም መስጠት አለበት። መንግስት የህዝቡን ህልውና በመጠበቅ ነጻነቱን በመጠበቅ መንግስት ኃላፊነቱን መወጣት አለበት። ሌሎች የኢትዮጵያ አካባቢዎች ደግሞ አሁን ላለው እዛ አካባቢ ላለው የመብት መሻት የሞራል ድጋፍ መስጠት አለባቸው። የትግራይ ክልል ገዢ ፓርቲ ከህገ መንግስቱና ከብሔራዊ ምርጫ ቦርድ እውቅና ውጪ በህገ ወጥ መንገድ ስድስተኛውን ክልላዊ ምርጫ ለማድረግ እየተንቀሳቀሰ መሆኑንም እየተነገረ ይገኛል። ዘይሳተፈሉና ኢትዮጵያ ፖለቲካ
እንታ አይነት ፖለቲካ ይዩ እዚ ትግራይ ከመስረታ ኢትዮጵያ ጀምሩ ከሳብ ዛዋን እዚያ ዘይትካ ግደና ተጻውተ ጻንሁን እጅውን ጻውተሎ እዚ ትግራይ አብታሪክ ሀገርና ንቆፍ ተሳታፊ ዘይኮነሉ ዋን አይነበረን ንሐዋርውን አይነብርን አምንጎ ድብ ጽግናን ውድብ ሀዋትን ዘለረከብ አፈላላይ መላው ጉድ ሀቂዩ ስለዘኾነ በመክንያት ለውጥ ጥራይ ዘይኮነስ አብ እተምድባት ዘለ አፈላላይ ካለ ጸገም ኮይኖሎ ትግራይ ናይ ምጉናይ ወይ ድማ ናይ ምጉዳዕ ዝበሃል ሓሳብ ፈጺሙ የለን ኢለ የዝዓምን ክነብር እውን ኣይኽእልን ዝብል ምሉእ እምነት እየ ዘለኒ እዩ ትግራይ ናይ ምውጋዕ ዕላማ ኣለዎም ድዩ መን ንመን እዩ ክወግእ ንምንታይ እዩ መንግስቲ ፌደራል ንክልል ትግራይ ዝወግእ እዚ ናይ እብዳን ዘረባ እዩ መንግስቲ ፌደራል ናይ ባዕሉ ህዝቢ ናይ ምውጋዕ ሓሳብ ድለይት ፍስሩ የብሉን ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል የማመንጨት አቅምን ከጥፍ በላይ በማሳደግ የዜጎችን ኑሮ ለማሻሻል እንደሚያግዝ ተገለጸ። የህዳሴው ግድብ ድርድርም ይህንን ሀቅ በመያዝ የግንባታውን ሂደት ለታችኞቹ የተፋሰሱ ሀገራት ግልጽ የማድረግ ዓላማ እንዳለውም ነው የተጠቆመው። ኢዮብ ሞገስ ተጨማሪ ዘገባ አለው። የኢትዮጵያ ኤሌክትሪክ ኃይል የቦርድ ሰብሳቢ እንዲሁም የኢኖቬሽን እና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ከኢቲቪ ጋር በነበራቸው ቆይታ በኢትዮጵያ ያለው የኤሌክትሪክ አቅርቦት ካለው ፍላጎት አንፃር ዝቅተኛ ስለመሆኑ ይናገራሉ። በእንጨት ለቀማ ነው እናቶች እንጀራ የሚጋግሩት። አሁንም ሩቅ መሄድ አያስፈልግም። አዲስ አበባ አካባቢ ማየት ይቻላል። ወጣ ካልክ ደግሞ ከዛ የባሰ ነው ማለት ነው። ሰው መብራት ማግኘት ያልቻለ ብዙ ማህበረሰብ አለ። ኤሌክትሪክ ስንል ደግሞ አሁንም ኤሌክትሪክ የሚጠቀመው መብራት አግኝቶ ሊሆን ይችላል እንጂ ሌሎች ተጨማሪ ስራዎችን በኤሌክትሪክ ማድረግ አለበት ማህበረሰባችን። ሰው የኤሌክትሪክ ተጠቃሚነት ለማረጋገጥ ኤሌክትሪክ በሁሉም አካባቢዎች ለማዳረስ የደረሰውን በሚፈልገው ጥራት አገልግሎት ለማግኘት እንዲቻል ተጨማሪ የኤሌክትሪክ ኃይል ማመንጫዎች ያስፈልጋሉ። የአባይ ውሃ መሰረት አድርጎ የተገነባ የሚገኘውን የታላቁ የኢትዮጵያ ህዳሴ ግድብን ከጀምሩ እስካሁን እየተቃወመች የምትገኘው ግብጽ ከኢትዮጵያ በአስር እጥፍ የሚበልጥ ኤሌክትሪክ ታመርታለች። በኢትዮጵያ የተገነቡ ማመንጫዎች የማምረት አቅማቸው 4400 ሜጋዋት ሲሆን ግብጽ 45000 ሜጋዋትን ታመነጫለች። እንደ አውሮፓውያን ዘመን ስሌት በ2015 የዓለም ባንክ ባወጣው መረጃ መሰረት ግብጽ 100% ለዜጎቿ የኤሌክትሪክ አቅርቦት አዳርሳለች። በአንጻሩ በኢትዮጵያ 55% የሚሆኑ ዜጎች ምንም አይነት ኤሌክትሪክ አቅርቦት የላቸውም። እና ይህንን እውነታ ለመቀየር ታላቁ የኢትዮጵያ ህዳሴ ግድብ ወሳኝ ሚና ይኖረዋል። የህዳሴ ግድብ በአቅሙ አሁን አለን ከምንለው እጥፍ በላይ እንዲኖረን የሚያደርግ የኃይል አቅም ያለው ግድብ ነው። የኢነርጂ ተደራሽነታችን ለማስፋት ተደራሽነት ለማስፋት ጥራትም ለማረጋገጥ የሚያስችለን ትልቅ አቅም ያለው ግድባችን ነው ማለት ነው። ታዲያ የኢትዮጵያን ኤሌክትሪክ የማመንጨት አቅም በእጥፍ እንደሚያሳድግ የሚጠበቀውን የግድቡን የግንባታ ሂደት ለታችኞቹ ተፋሰስ ሀገራት ግልጽ ለማድረግ ድርድሩ አስፈላጊ ስለመሆኑ ይጠቁማሉ። ዶክተር አብርሃም ከማንም አካል ጋር መደራደር ኃጢአት አይደለም፣ መነጋገር አለብህ። ከንግግር የሚሸሽ
وقت وين دغمو حسابن يميفرانو اونتن يميفرانو بيتبيا حبت قداي لو على النت قداي عنداچم دردرغن ادرك يهي هداسي ينن اسايتونا لينا ከሶስት አመታት በኋላ ሙሉ በሙሉ እንደሚጠናቀቅ እቅድ ያዘለት ታላቁ የኢትዮጵያ ህዳሴ ግድብ በቀጣዩ አመት ቅድመ ኃይል እንደሚያመነጭ ይጠበቃል። ከዚሁ ከታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቅ ጋር ተያይዞ ተጨማሪ ሐሳብ እንዲሰጡን እንግዳ ጋብዘናል። እንግዳችን የግድቡ በግድቡ የድርድር ሂደት ውስጥ ተደራዳሪ የነበሩት ኢንጂነር ጌዲዮን አስፋው ናቸው። እናመሰግናለን። ቀዳሚ ሐሳብ የግድቡ የመጀመሪያ ምዕራፍ የውሃ ሙሌት ተከትሎ ሁለት ተርባይኖች አገልግሎት መስጠት ይጀምራሉ ተብሏል በሚቀጥለው አመት እና የትኞቹ ተርባይኖች ናቸው? ምን ያክልስ ኃይል ነው የሚያመነጩት? እንግዲህ ቀደም ብሎ እንደተገለጸው በክቡር ሚኒስትሩም በ2013 ዩኒት 9 እና 10 የሚባሉ ለ መጀመሪያ ጊዜ ማምረት ውስጥ የሚገቡ ሁለት ተርባይኖች ኖራሉ። አሁን የመጀመሪያው ሙሊት እንግዲህ ወደ 4.9 ቢሊዮን ሜትር ኩብ ውሃ ስላለ የተርባይን ተከላውና የጀነሬተር ተከላው ሲጠናቀቅ 2013 ላይ ነው ማለት ነው ሁለቱ ማምረት ይጀምራሉ። እንግዲህ ኢንስቶል ካፓሲቲ የሚባለው 750 ሜጋዋት የሁለቱ 375 ሜጋዋት ሲሆን ሁለቱ የማመንጨት ኃይል 750 ሜጋዋት ይሆናል ማለት ነው። ግን አሁን ያለው የውሃ ቁመት ከተርባይኖቹ ወይም ከታች ካለው የውሃ ይዘት አብዛኛው ነገር በእንግሊዘኛ ስለሆነ ወደ አማርኛ ተርጉሞ ማስረዳት ትንሽ እስላም ይቸግር ነው ዘግየት ይያልኩ ትርጉም እየፈልኩ ማስረዳው ያለው የውሃ ከፍታ በአሁኑ ወቅት ያለው ከፍታ 560 ላይ ስለሆነ ወደ 60 ሜትር ከፍታ ይኖራል ማለት ነው። እና ከግድቡ በታች ደግሞ የተወሰነ 5 ሜትር ያህል የውሃ ቁመት አለ እና ወደ 55 ሜትር ግፊት ይኖራል ማለት ነው። በዛ ግፊት መጠን ኢነርጂ ያመነጫል ማለት ነው። በሁለቱ ተርባይኖች 8 ሜትር ዳያሜትር ባላቸው ሁለት አሸንዳዎች ወርዶ ተርባይኑን የሚመታው ከ55 እስከ 60 ሜትር ባለው ቁመት ግፊት ነው ማለት ነው። ያ ግፊትና የውሃው ተርባይኖቹን የሚመታው የውሃ መጠን የሚያመነጨው ኃይል ማለት ነው። ሙሉውን 750 ሜጋዋት ኢነርጂ ሊያመጭ የሚችለው በግድብ ውስጥ የውሃው ቁመት ከፍ ብሎ እስከ 120 ሜትር ግፊት ሲኖረው ነው ማለት ነው። ስለዚህ አሁን የሚመረተው ባለው የውሃ ቁመት መጠን ነው ማለት ነው። መልካም። ምናልባት ኃይል ማመንጨት ሲጀምርስ በቀዳሚ የኃይል አቅርቦት የሚያገኙ ዘርፎች ተለይተው ይሆን እዚህ ለሚሰጡን ሐሳብ ካለ? እንግዲህ እሱን ለምሳሌ እንደሚታወቀው ደረጃ በደረጃ ነው ሙሊቱ፣ ግንባታውም ደረጃ በደረጃ ነው። ለዚህ ነው የሙሊቱ መጠን የሚጠናቀቀው በየአመቱ ከእንግዲህ ወዲህ 10 ቢሊዮን ሜትር ኩብ በአመት ያያዝን በአማካይ። እንደ ዝናቡ ሁኔታ ደግሞ ከፍም ዝቅም ሊል ይችላል። ስለዚህ በአማካይ ብለን የምንለው ከአራት እስከ 7 አመት ግድቡ ይሞላል የምንለው የውሃው ይዘትን የዝናቡ መጠንን ግምት ውስጥ ባስገባ መንገድ ስለሆነ ሁሉም ተርባይኖች 2014 ላይ ማመንጨት ይጀምራሉ 13ቱም ተርባይኖች ማለት ነው። ቅድም እንዳልኩት የውሃው ከፍታ በጨመረ ቁጥር ደግሞ ሙሉ ኢነርጂ ማምረት የሚችሉና የምንለውን አማካይ አመታዊ ኢነርጂ 15690 ጂጋዋት አወር በአመት ማምረት ይጀምራሉ ማለት ነው። በአማካይ ይሄንን ማምረት ይጀምራሉ። እንግዲህ በአሁኑ በተያዘው እቅድ አጠቃላይ ስራው በ2015 ይጠናቀቃል የሚል ነው። እንግዲህ በ3 አመት ጊዜ ውስጥ አሁን ባለው እቅድ ማለት ነው። መልካም። 2015 በተያዘለት የጊዜ ገደብ እንዲጠናቀቅ በዲፕሎማሲው ዘርፍ ምንድነው በቀጣይ ሊሰራ የሚገባው ጉዳይ? በሌላ በኩል ደግሞ ከመንግስትና ከህዝቡ ምንድነው የሚጠበቀው? እንግዲህ አሁን በተያዘው ጥሩ አቅጣጫ ነው። መንግስት በኩልም
በድርድሩም ከሁለቱ ሀገሮች ጋር የሚካሄደው ድርድር አሁን እንደምታውቁት በአፍሪካ ህብረት አማካይነት የሚሄድ ድርድር ነው። በዛም ያለው ሁኔታ በጥሩ ሁኔታ እየተካሄደ ነው። በዲፕሎማሲውም ቢሆን በውጭ ያሉ ትውልደ ኢትዮጵያና ኢትዮጵያኖችን በማስተባበሩ በኩል ከፍተኛ ስራ እየተከናወነ ነው። በተለይም ባለሙያዎች በውጭ የሚገኙ ኢትዮጵያን ባለሙያዎች ለድርድሩም ከፍተኛ አስተዋጽኦ እያደረጉ የሚገኙበት ሁኔታ ነው። ይሄ መቀጠል አለበት። በተለይም ዳሴ ግድቡ አሁን የሚፈልጋቸው ከውጭ የሚገቡ ቃዎች ስራውን የሚቆጣጠሩ የውጭ አማካሪዎች ስራውን የሚሰሩ የውጭ ስራ ተቋራጮች በብዛት የሚገኙበት ስለሆነ የውጭ ምንዛሪ ያስፈልጋል። ስለዚህ ይሄንን ማቅረብ የሚችሉ ይሄንን መርዳት የሚችሉ አካላት ግለሰቦች በተለይ በውጭ ምንዛሪ በኩል አገሪቱን መርዳት ትልቅ ጠቀሜታ ይኖረዋል። ህዝቡም አሁን ትልቅ ተነሳሽነት ስላለው በዚሁ ተነሳሽነት ጀመርነውን ግድብ ብዙ አይቀረንም። በጣም ትንሽ ነው የሚቀረን። ምናልባት ጥቂት ሐሳብን ሰጥባቸው የሚቀሩ ነገሮች ምንድን ናቸው? ቀጣይ ስራዎቹ ለኛ በሚሆን መንገድ ምን አይነት ስራዎች ናቸው የሚቀሩ? እንግዲህ የግድቡ ያቃፊ ግድቡ ሙሉ በሙሉ ተጠናቋል። አሁን ትልቅ ግድብ ነው። 5.2 ኪሎ ሜትር ዝመት ያለውና 50 ሜትር ከፍታ ያለው ግድብ ተጠናቋል ሙሉ በሙሉ። እንግዲህ ቀሪውን ውሃ ከ595 ከደረሰ በኋላ የሚመጣውን ውሃ በሙሉ የሚይዘው ያቃፊ ግድብ ነው። እና ትልቁ ስራ በጣም ተጠናቋል። ከዚህ አሁን ከኮንክሪት ስራው 20% ያህል ነው የሚቀረን። ብዙውን ስራ አከናውነናል። አሁን ትንሽ የሚቀሩን የብረታ ብረት ስራዎች፣ በር መዝጊያዎች፣ አሸንዳ በር መዝጊያዎች፣ የጀነሬተር የኤሌክትሮሜካኒካል ተከላ ስራዎች ናቸው። እና አብዛኛውን ስራ በጥሩ ሁኔታ እየሄደ ስለሆነ እነኚህን ለማጠናቀቅ ሁላችንም ሁሉም ሰው ያው እንደ አሁን ተነሳሽነት ባለው መንገዱ በተለያየ መንገድ እርዳታውን ማበርከቱ ቀጥሎ በያዝነው ቅድ መሰረት ግድቡን እንድንጨርስ ማድረግ በጣም አስፈላጊ ይሆናል። መልካም ኢንጂነር ጌዲዮን አስፋው ስለጊዜውም ስለሐሳቦም እናመሰግናለን። መልካም ቀን ይሁንልዎት። እኔም አመሰግናለሁ። ዜናዎቻችን ይቀጥላሉ። የህዳሴው ግድብ የመጀመሪያ ውሃ ሙሌት ኢትዮጵያ በዲፕሎማሲው መስክ ውጤት ያስመዘገበችበት መሆኑን የሰመራ ከተማ ነዋሪዎችና የመንግስት ሰራተኞች ተናገሩ። ግድቡ ሙሉ በሙሉ እስኪጠናቀቅም ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። ይነቃቸው ሰማው አስተያየቶቹን አዘጋጅቷል። የዚህ ግድብ ውሃ ሙሌት በወቅቱ መያዙ የውስጥም የውጭም ጠላቶቻችን የተለያየ አጀንዳ እየሰጡ ህብረተሰቡን በውዥንብር በማደናገር እንደዚሁም ልማታችንን ለማስተጓጎል ያደርጉ የነበረውን ጥረት ድባቅ የመታንበት ሀገራችን በቀጣይ በሀገራችን ውስጥ ያሉትን የፖለቲካ የኢኮኖሚ ስብራቶች ጠግነን ሀገራችንን ለሁሉም ምቹ የሆነች ሁሉም ዜጎች በሰላም የሚኖሩባት ፍላጎታቸው የሚሳካባት አገር የመገንባት ትልማችንን እንደ አገር የምናሳካ መሆኑን የተማርንበት እንደ አፋር ለኛም ደግሞ ያለው ጠቀሜታ ከፍተኛ በመሆኑ በተስፋ እየጠበቅነው ስለነበረ ዛሬ ላይ የነበሩት በጣም እልህ አስጨራሽ ድርድሮች ከጭቅጭቅ ባልተናነሰ በተለይ እኛ ጋር የአረብ ሚዲያ በጣም ይሰማልና እምናያቸው የነበሩ የተለያዩ ክርክሮች በጣም አስግተውን ነበረ። ሆኖም ግን አሁን ላይ ያንን ሁሉ ድል አድርገን ዛሬ ላይ የመጀመሪያ ደረጃ ግድቡ ተሞልቶ ማየታችን እጅግ በጣም አስደስቶናል። ህብረተሰቡን አስተባብራ በራሷ በማህበረሰብ ደረጃ ይህን ያክል አቅም ያለው ኢኮኖሚክ ቤኔፊት ሊያመጣ የሚችል ፕሮጀክቱ ዲዛይን አድርጋ መጀመሩ እና ዛሬ ደረስንበት ደረጃ ማድረሱ አንዱ የኢትዮጵያ ህዝብ በህዝብ አቅም ሞቢላይዝ አድርገን ሌሎች ልማቶች ሜጋ ፕሮጀክቶቹ ማሳካት እንደምንችል የህዝቡ አቅም ያሳያን ነው። የጋራ ተጠቃሚነትን መሰረት አድርጋ ኢትዮጵያ በዓለም ዲፕሎማሲ እንዲታወቅ አርጓታ ነው። ሃይድሮ ፓወር ስራም፣ የመስኖ ስራም፣ ሌሎች የአሳ ልማት ብዙ የኢኮኖሚና የኢንዱስትሪ ስራዎች ብዙ ስራዎች ስለሚሰራ አባይ ለኢትዮጵያ ትልቅ የብልጽግና መንገድ ነው። ስለዚህ ደስታችን ድርብ እጥፍ ነው።
ያለንን ሙሉ ጥረት አጠናክረን ደግሞ ለመጨረስ ሁሉም በተስፋ እየጠበቀ ነው ያለው። የአገው ለፍትና ለዲሞክራሲ ፓርቲ ፍትህ በሀገሪቱ ወቅታዊ ጉዳይ ላይ በሰጠው መግለጫ የመጀመሪያው ዙር የውሃ ሙሌት በታለመለት ወር በመጠናቀቁ ፓርቲው የተሰማውን ልባዊ ደስታ በመግለጽ ለመላው ኢትዮጵያን እንኳን ደስ ያላችሁ መልእክቱን አስተላልፏል። አሁንም ሆነ ወደፊት አገው ለፍትና ለዲሞክራሲ ፓርቲ ፍትህ ብሔራዊ አርማችን የሆነውን ታላቁ የህዳሴ ግድብን በታቀጠለት ጊዜ እስኪጠናቀቅ ድረስ የአገው ህዝብን በማስተባበር ከውስጥም ሆነ ከውጪ የሚሰነዘሩ አፍራሽ ፕሮፓጋንዳዎችንና እንቅስቃሴዎችን ለማክሸፍ አልፎም ውድ ዋጋን በመክፈል ለመመከት ዝግጁ መሆኑን በመግለጫው አስታውቋል። አገው ለፍትህና ለዲሞክራሲ ፓርቲ ፍትህ በኢትዮጵያ የሚከናወኑ መልካምና ህዝባዊነት ያላቸው ተግባራትንና እንቅስቃሴዎችን አጽንኦት በመስጠት እንደሚደግፍ ሁሉ በተቃራኒው በአምባገነኖች የሚመራ ቡድን በህግ አልገዛም ባይነት የሚከናወነውን አፍራሽ ተግባራትና እንቅስቃሴዎችን በቁርጠኝነት ይታገላል ብሏል። በሌላ በኩል በአንድ ሀገር ሁለት ምርጫ ቦርድ እንደሌለ በኢፌድሪ ህገ መንግስት ተደንግገው ያለ ህወሓት በትግራይ ክልል ምርጫ አካሄዳለው ያለ በግሉ በሚቆጣጠረው የህዝብ ሚዲያ የሚያናፍሰውን ፕሮፓጋንዳ አገው ለፍትህና ለዲሞክራሲ ፓርቲ አጥብቆ ይቃወማል ብሏል። በአንድ ጀምበር 60 ሚሊዮን ችግኝ ለመትከል በደቡብ ክልል በሁሉም አካባቢዎች ዛሬ ከማለዳው ጀምሮ የችግኝ ተከላ መርሃ ግብር ተጀምሯል። የግብርና ሚኒስትር ዴታ ዶክተር ካባ ኡርጌሳ በጌዲኦ ዞን ካራ ሶዲቲ ቀበሌ በመገኘት ከአካባቢው ነዋሪዎች ጋር አረንጓዴ አሻራቸውን አኑሯል። በዘንድሮ የአረንጓዴ አሻራ መርሃ ግብርም እስካሁን 3.5 ቢሊዮን ችግኝ መተከል እንደተቻለም ነው የተገለጸው። ይህንን ጉዳይ እየተከታተለ የሚገኘው ሪፖርተራችን ሚካኤል ገዙ ነው። ተጨማሪ መረጃዎችን ሊሰጠን በቀጥታ የስልክ መስመራችን ላይ ይገኛል። ሚካኤል ጤና ይስጥልኝ፣ እንደምን ዋልሃል? እስኪ በችግኝ ተከላ መርሃ ግብሩ ምን ይመስል ነበረ? ከማለዳው ጀምሮ የነበረውን ስነ ስርዓት መረጃዎችን አሻግረን አመሰግናለሁ። እንግዲህ በአንድ ጀምበር 60 ሚሊዮን ችግኝ በደቡብ ክልል በዛሬው ቀን ለመትከል ከማለዳው ጀምሮ በክልሉ በሁሉም አካባቢዎች የችግኝ ተከላ መርሃ ግብሩ ተጀምሯል። ዘንድሮ እንደሚታወቀው እንግዲህ ለሁለተኛ ጊዜ በሚካሄደው የአረንጓዴ አሻራ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ወር ሰኔ 28 በሐዋሳ ከተማ ተገኝተው የችግኝ ተክለው ማስጀመራቸው የሚታወቅ ነው እና በዚህም እንግዲህ በዘንድሮ ዓመት 5 ቢሊዮን ችግኝ ለመትከል በሀገር አቀፍ ደረጃ ቅድመ መያዙም እንዲሁ የሚታወቅ ሲሆን ዛሬ በሚደረገው እንግዲህ በዚህ የመርሃ ግብር ላይ የግብርና ሚኒስትር ዴታው ዶክተር ካባ ኡርጌሳን ጨምሮ በምክትል ርዕሰ መስተዳድር ማድረግ የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ እንደዚሁም ሌሎች የክልልና ፌዴራል የስራ ኃላፊዎች እንደዚሁም የአካባቢው ነዋሪዎችና የጌዲዮ አባገዳዎችም ጭምር ተገኝተውበት በጌዲዮ ዞን ካራሶ ዲቲ ቀበሌ ባለሁበት አካባቢ ዛሬ ተጀምሯል ማለት ነው። እንግዲህ በዚህ መድረክ ላይ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነ ፍቃዱ እንደገለጹት በሀገር አቀፍ ደረጃ 5 ቢሊዮን ችግኝ ለመትከል ከተያዘው እቅድ ውስጥ ደቡብ ክልል ወደ 1.5 ቢሊዮን የመትከል እቅድ ነው ያለው እና ከዚህም እስካሁን ባለው የዛሬውን የአንድ ጀምበር የተከላ ስነ ስርዓትን ሳያካትት እስካሁን ወደ 1.36 ቢሊዮን ችግኝ በክልሉ በሁሉም አካባቢዎች መተከሉን ተናግረዋል። ዛሬም እንግዲህ 60 ሚሊዮን ችግኝ በሁሉም አካባቢዎች ይተከላል ተብሎ ይጠበቃል። በዚህም እንግዲህ 5 ሚሊዮን የሚሆኑ ዜጎች ተሳትፎ ያደርጋሉ ተብሎ መርሃ ግብር ወጥቶለት በሁሉም አካባቢዎች የተካሄደ ነው የሚገኘው። ለዚህ የሚሆንም የጉድጓድ ዝግጅትና የችግኝ ስርጭትም እንዲሁ በሁሉም አካባቢዎች መካሄዱን በምክትል ርዕሰ መስተዳድር ማድረግ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊው አቶ አንተነ ገልጸዋል። ሌላው እንግዲህ በዚህ ሌላው ንግግር ያደረጉት የግብርና ሚኒስትር ዴታው ዶክተር ካባ ኡርጌሳ በሀገር አቀፍ ደረጃ ዘንድሮ ወደ 5 ቢሊዮን ችግኝ ለመትከል ከተያዘው 3.5 ቢሊዮን ችግኙን ማሳካት እንደተቻለ ተናግረዋል። ቀሪው ደግሞ በቀጣዮቹ ቀናቶች ዛሬን ጨምሮ በሁሉም አካባቢዎች የሚተከለውና በሀገር አቀፍ ደረጃ ባሉ የሚሳካ እንደሚሆን ተናግረዋል። አምና የተያዘው የአንድ ቀን መርሃ ግብርም አመታዊ እቅዱም ጭምር መሳካት እንደቻለ የገለጹበት ሁኔታ ነው ያለው። እንግዲህ በአጠቃላይ በቀን የመርሃ ግብር አምና መካሄዱ የሚታወቅ ነው። ዘንድሮ ደግሞ ክልሎች በሚያመቻቸው ቀን በራሳቸው መርሃ ግብር በአንድ ቀን ችግኝ የመትከል ስነስርዓት እያካሄዱ ነው የሚገኙት እና በዚህም በሁሉም ክልሎች በአንድ ቀን በሚከናወን የተከላ ሂደት ማለት ነው ወደ 460 ሚሊዮን ችግኝ የሚተከል እንደሚሆን ተናግረዋል።
ከዚህ ባሻገርም እንግዲህ አሁን የተገኙበት የጌዲኦ ዞን ዋንኛ ምክንያትም ጌዲኦ ዞን ጥምር ግብርናን በማልማት ስብጥር የግብርና ዘዴን በመተግበር የሚታወቅ አካባቢ ነው። የባህላዊ የሆነ የደን አጠባበቅ የቡናና የእንሰትን ከደን ጋር በተስማማ መንገድ የማልማት ልምድ ያለው አካባቢ እንደመሆኑ መጠን ይሄኛው ልምድን አባቶች ያመጡትን የቆየውን እሴት ጠብቆ ወጣቱ ትውልድ ደግሞ መተግበር ይጠበቅበታል የሚል ሐሳብም ሰጥቷል። በተለይ የህዝብ ቁጥራችን እየጨመረ በመሆኑ የግብርና ልማት ስራችንን ማከናወንና እነዚህን ደግሞ ይህን ውጤታማ ለማድረግ የተፈጥሮ ሀብትን መጠበቅ እጅግ አስፈላጊ መሆኑን ተናግሯል። እንግዲህ ከዚህ ጋር ማያይዘው ታላቁ የኢትዮጵያ ህዳሴ ግድብ ላይ በተለያየ መንገድ የሚነሱ ሁኔታዎችን እንዲሁ አንስተዋል። እና የተፈጥሮ ሀብትን መጠበቅም ለግድቡም ሆነ ለልማታችን ትልቅ መሰረት ያለው ነው የሚል ሀሳብ ሰንዝረዋል። እንግዲህ ጠቅለል ያለውን በምሽት የዜና ወጃችን ደግሞ ለተመልካቾቻችን የምናደርስ ይሆናል። ሚካኤል ለመረጃዎች እናመሰግናለን። መልካም ቀን። በሌላ በኩል የሲዳማ ክልል የአረንጓዴ አሻራ ለማሳረፍ በክልሉ የተለያዩ አካባቢዎች ላይ በዛሬው ዕለት የችግኝ ተከላ እየተካሄደ ይገኛል። 6 ሚሊዮን ችግኞችን ለመትከል የሚያስችል ስራም ነው የተጀመረው። ይህንን ጉዳይ ደግሞ እየተከታተለ የሚገኘው ሪፖርተራችን አቤል ሙሉጌታ ነው። በቀጥታ መስመራችን ላይ ይገኛል። አቤል ጤና ይስጥልን፣ እንደምን ውለሃል? እስኪ በሲዳማ ክልል የተጀመረው የአረንጓዴ አሻራ መርሃ ግብር ፕሮግራም ምን ይመስላል? መረጃዎችን አካፍለን። በጣም አመሰግናለሁ መቅደስ። እንግዲህ ቀደም ብለሽ እንዳልሽው የሲዳማ ክልል በአጠቃላይ በዛሬው ዕለት 6 ሚሊዮን ችግኞችን ለመትከል የተለያዩ ቦታዎች ላይ ችግኝ ተከላ ስነ ስርዓቶች እየተደረጉ ይገኛል። ምናልባትም ከዛሬ ጀምሮ እስከ ቀጣዩ ሐምሌ 30 ቀን ድረስም ወደ 215 ሚሊዮን የሚሆኑ ችግኞችን በክልል ደረጃ ለመትከል እየተሰራና ይህም ታቅዶ ወደ ስራ መገባቱን ዛሬ እንግዲህ የማብሰሪያ ፕሮግራሙ ተጀምሯል ማለት ነው። በዛሬውም ዕለት እንግዲህ 6 ሚሊዮን ችግኞች ናቸው በአጠቃላይ በሲዳማ ክልል ውስጥ የሚገኙ ወረዳዎች ውስጥ በሁሉም ቦታ ማለት ይቻላል የተከላ ስነ ስርዓቱ እየተከናወነ ነው የሚገኘው። እኛም እንግዲህ የተገኘንበት አካባቢ ላይ የነበረው የብላቴ ዙሪያ ወረዳ ላይ የተተከለው ችግኝም ለአካባቢው ምን ያህል አስፈላጊና በተለይም ደግሞ በዚህ በሐዋሳ ዙሪያ ላይ የሚገኘው አንዱ የአግሮ ኢንዱስትሪ ፓርክም አለ ኤርጋ አለም ላይና ለዚህም ግብአት የሚሆኑ ለምግብነትም ጭምር የሚሆኑ አትክልቶችም እንግዲህ በተከላ ስነ ስርዓቱ ላይ ተካተው አይተናል ማለት ነው። በአዲሱ ክልላችን የአረንጓዴ አሻራ እናሳርፋለን በሚል መሪ ቃል ነው እንግዲህ የተጀመረው ማለት ነው። በቀጣይም ይህ ነገር እንግዲህ ተጠናክሮ ይቀጥላል። እስከ ሐምሌ 30 ድረስ ቀደም ብዬ እንደጠቀስኩት ወደ 215 ሚሊዮን የሚሆኑ ችግኞችን በክልል ደረጃ ለመትከል መታቀዱንም ሰምተናል ማለት ነው። ምናልባትም ከዚህ ጋር ተያይዞ በተለይ የሲዳማ ክልልነት ጥያቄ ከዚህ በፊት ሰፊ ወጣት አስተዋጽኦ ሲያደርግበት የነበረና አሁን ደግሞ በተለይ በልማቱ ላይ ችግኞችን በመትከል የአረንጓዴ አሻራን ማሳረፍ አቶች ኃላፊነታቸውን ባጣደን የሚል ሐሳባቸውንም እንደዚሁ አጋርተውናል ማለት ነው። ይህም እንግዲህ በክልልም ደረጃ የበለጠ ትኩረት ተሰጥቶት ለአካባቢ አየር ንብረት ብቻ የሚውሉ ሳይሆኑ ለምግብነትም ጭምር መዋል ችግኞችን ተግባራዊ ለማድረግ እየተሰራ እንደሆነም እንደዚሁ ተገልጿል ማለት ነው። ምናልባትም በእኛ በነበርንበት የችግኝ ተክል ማስጀመሪያ ፕሮግራም ላይ የተገኙት የክልሉ ምክትል ርዕሰ መስተዳድር አቶ በቀለ ቱምሲካ እንዳሉትም እንግዲህ ወጣቱ ኃይል ይህንን የበለጠ አሁን ያለው ጥያቄ የመልማትና የልማት ብቻ እስከ መሆኑ እንዳለ ሆኖ ከኮቪድ-19 ህብረተሰቡ ራሱን እየጠበቀ ችግኞችን በመትከል የአረንጓዴ አሻራውን ማሳረፍ እንደሚገባውም እንደዚሁ መልእክታቸውን አስተላልፈዋል ማለት ነው። እኛም እንግዲህ በተንቀሳቀስንበት ቦታዎች ላይ እነዚሁ የችግኝ ተከላ ስነ ስርዓቱ ተጠናክሮ ቀጥሏል ማለት ነው እና ስለዚህ በቀጣይም ይህ ነገር ተጠናክሮ እንደሚቀጥል ተገልጿል ማለት ነው። መትከል ብቻ አይደለም ደግሞ የችግኞችንም በመንከባከብ ደረጃ ህብረተሰቡ ኃላፊነቱን እንዲወጣም እንደዚሁ መልእክት ተላልፎበታል። እኛም ያናገርናቸው በችግኝ ተከላ ስነ ስርዓቱ ላይ የተገኙ ወጣቶችም ይህንን ለማድረግ ቁርጠኛ መሆናቸውን ተናግረዋል ማለት ነው። እንግዲህ ጠቅለል ብሎ በዛሬው ዕለት ይህንን ይመስላል የችግኝ ስነ ስርዓት ተከላው ማለት ነው። የአረንጓዴ አሻራን የማሳረፉ ተግባር ማለት ይቻላል። መቅደስ አበይ ለመረጃዎችን እናመሰግናለን። መልካም ቀን። ዜናዎቻችን ይቀጥላሉ። በዚሁ ከአረንጓዴ አሻራ ጋር በተገናኘ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የአካባቢ ደንና አየር ንብረት ለውጥ ኮሚሽን ኮሚሽነር ኢንጂነር ፍቃዱ በየነ ናቸው። እናመሰግናለን። ፕሮፌሰር ፍቃዱ እናመሰግናለን። ቀዳሚ ጥያቄያችን በዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እንግዲህ ወደ 5 ቢሊዮን ችግኞችን ነው ለመትከል እንቅስቃሴ የተጀመረው ና የእስካሁኑ ሂደት ተገምግሟል። ግንቦት አጋማሽ ነው የተጀመረው። ምን ይመስላል የእስካሁኑ ሂደት? ምን አይነት ጠንካራና ደካማ ጎኖች ተገኙበት? አመሰግናለሁ። የዘንድሮ የአረንጓዴ አሻራ መርሃ ግብር በተለይ ስራውን ስንጀምር ከአምናው ልምድ በመነሳት የአምናውን ስራ በመገምገም ነው ወደ ስራ የተገባው ና
ዘንድሮ በጣም ጥሩ የሚባል ስራ እየሰራ ይገኛል። ለምሳሌ አደረጃጀቶች በተሻለ ሁኔታ ከላይ እስከ ታች ተናቦ ይመስራት በክልል ደረጃ ስራ ተጀምሯል። ይሄ በጣም ጥሩ ውጤት ያስገኘ ይገኛል። ማለትም የሚመለከታቸው ዘርፎች በተናበ ሁኔታ የአስተባባሪ ኮሚቴና ቴክኒክ ኮሚቴ አዋቅሮ እየሰሩ ይገኛሉ። የህብረተሰብ ተሳትፎ በጣም ጥሩ ነው። የህብረተሰቡ እየሰጠ ያለው ምላሽ የችግኝ ዝግጅትም በተለይ በተለያዩ አካላት የተዘጋጁ በግለሰቦች ጭምር በተደራጁ ወጣቶች ጭምር እንዲሁም በመንግስት የተዘጋጀ ችግኞች በቂ ናቸው። የተከላ ቦታ ልየታ እንደዛው የተከላ ቦታ በወቅቱ ተለይቷል፣ ካርታ ተሰርቶለታል። እንግዲህ የፖሊጎን ኮርዲኔት የሚባለው ተወስዶ የሰራላቸውም አሉ፣ በፖይንት ኮርዲኔትም የሰራ አለ። በአጠቃላይ ቦታ ለይቶ የማዘጋጀት ስራ የጉድጓድ ዝግጅቱን ጉድጓድ ቁፋሮ ዝግጅቱን በጊዜ እየተሰራ ነው። ሌላው ዘንድሮ ልዩ የሚያደርገው የክላስተር ተከላ ምንድነው? ለምሳሌ በተለይ እንደ ምሳሌ የሚጠቀሱ አሉ። በአማራ ክልል የግራር አኬሽያ ዲከረሴ ይባልና እንዲሁም ደግሞ ግራቪላ ይባል ዛፍቶችን በክላስተር የመትከል፣ በኦሮሚያ ክልል ማንጎ በክላስተር የመትከል፣ በበንሻንጉል ክልል የማንጎና እንዲሁም ደግሞ የቃርካ ክላስተር እያሉ የመትከል መልካም ልምዶች ናቸው። ይሄ በጣም ይበረታታ ነው። እንግዲህ የዘንድሮ ተከላ ደን ብቻ ሳይሆን በተለይ ለምግብነት አገልግሎት የሚሉ የአግሮፎረስትሪ ዛፎችን የመትከሉ በትኩረት እየሰራ ይገኛል። ለምሳሌ አገር በቀል ዝርያዎች በልዩ ሁኔታ ዘንድሮ እንዲተከል እየተደረገ በኢትዮጵያ በእያንዳንዱ ወረዳ በተለየ ቦታ ተለይቶላቸው የአገር በቀል ዝርያዎች ብቻ የሚተክሉበት ሁኔታ እየሰራ ይገኛል። የተደራጁ ወጣቶች በተለይ ቦታ ተሰጧቸው ከችግኝ ማፍላት ጀምሮ እስከ ተከላ ድረስ እየተሳተፉ ይገኛሉ። ይህም በጣም ጥሩ ነው። መስሪያ ቤቶቹም በጥሩ ሁኔታ እያንዳንዱ መስሪያ ቤት ቦታ ወስዶ እቅድ አዘጋጅቶ እየሰራ ይገኛል። ከተሞችም በተለይ ወደ 22 የሚሆኑ ከተሞች በልዩ ሁኔታ በዚህ ተከላ እየተሳተፉ ይገኛሉ። በተለይ የማህበራት የግል ዘርፉ እያንዳንዱ ኢትዮጵያ የሚያደርገው ተሳትፎ በጣም የሚያበረታታ ነው። ይህ መቀጠል አለበት። እንግዲህ ከኮቪድ ራሳችን እየጠበቅን የተከላ ስራችንን እናሳካለን ነው። ምናልባት ሌላው ፕሮፌሰር፣ ያው የዘንድሮ ለየት የሚያደርገው የኮቪድ 19 የመሰባሰቡን አብሮ ሆ ብሎ መውጣቱን ቀንሷል እና ከዚህ ጋር ተያይዞ የተሰሩ ስራዎች ምንድን ነው የሚመስሉት? የኮሮና ቫይረስን እየተከላከሉ አረንጓዴ አሻራን ከማኖር ጋር ተያይዞ ያው እንግዲህ ፕላን ስናዘጋጅ ብሔራዊ ኮሚቴ ሁለት እቅድ እናዘጋጀው፣ ፕላን ኤ፣ ፕላን ቢ። ፕላን ኤ የኮቪድ ሁኔታ እየተሻሻለ ከመጣ እንደ አምናው አንድ ቀን ሁሉም ኢትዮጵያ ወጥቶ የሚተክልበት መርሃ ግብር አዘጋጅተን ነበር። ነገር ግን ሁኔታው ካልተሻሻለ ግን እያንዳንዱ ክልል የራሱን እቅድ አዘጋጅቶ የኮቪድን እንትን ታሳቢ ባረገ በተደራጀ አግባብ ርቀቱን ጠብቆ ቦታ ለይቶ ተራ በተራ ረጅም ጊዜ ወስዶ የመትከል ስራ እንዲሰራ ነው። በዚህ አግባብ እያንዳንዱ ዜጋ ራሱን ጠብቆ እየተከለ ይገኛል። በተለይ ክልሎች ደግሞ የራሳቸው የአረንጓዴ አሻራ ቀን እየለዩ እየተከሉ ይገኛሉ። ይህም በጣም ጥሩ ነው። በተለይ ኮቪድን ታሳቢ አድርገው ስራ እየሰራ ይገኛሉ። የአማራ ክልል ሰርቷል፣ የሌሎችም ክልል ሰርቷል። ነገ ደግሞ የኦሮሚያ ክልል እና የሶማሌ ክልል ይህንን ስራ ይሰራሉ። ኮቪድን ታሳቢ ያደረገ ስራ እየሰራ ይገኛል። የመጨረሻ ሀሳብ፣ 5 ቢሊየን የታሰበው እቅድ ከግብ እንዲመታ ቀጣይ ምንድን ነው የታሰበው? ምናልባት ማስተላለፍ የሚፈልጉት መልእክት ካለ ፕሮፌሰር? ያው እንግዲህ 5 ቢሊየን እቅድ እናስቀምጥ ነው ለዘንድሮ አመት። ቀደም ሲል እንደተገለጸው የተዘጋጀው ችግኝ ከዛም በላይ ነው። ያው እንግዲህ እያንዳንዱ ህብረተሰብ ፕሮግራም እያወጣ ከግለሰብ ጀምሮ እያንዳንዱ በተለይ የተዘጋጁ ችግኞችን ከግለሰቦችም ከወጣቶችም እየገዙ የመትከሉ ስራ በትኩረት ሊሰራ ይገባል። መትከል ብቻልም አንከባክቦ ለውጤት ማብቃትም ስለሚያስፈልግ የተከልነውን ደግሞ ለውጤት እንዲበቃ እያንዳንዳችን መንከባከብ አለብን። ስለዚህ የኢትዮጵያ ተሳትፎ በጣም የሚያኮራ ነው። ይህ ስራ ለህዳሴ ግድባችን ተስፋ ነው። የህዳሴ ግድቡ ረጅም እድሜ እንዲኖረው ከተፈለገ በተለይ በተፋሰስ ላይ የምንተክላቸው ዛፎች በጣም ወሳኝ ናቸውና ሁሉም ዜጋ በዚህ ላይ አሻራው እንዲያሳርፍ ጥሪዬን አቀርባለሁ። ፕሮፌሰር ፍቃዱ በየነ እዚህ ድረስ መጥተው ለሰጡን ተጨማሪ መረጃ እናመሰግናለን። መልካም ቀን። እኔ አመሰግናለሁ። ዜናዎቻችን ይቀጥላሉ። በአማራ ክልል የሚገኙ 10 ዩኒቨርሲቲዎች በጋራ በመሆን በሰሜን ተራሮች ብሔራዊ ፓርክ የችግኝ ተከላ አከናውኗል። በደባርቅ ዩኒቨርሲቲ አስተባባሪነት በተካሄደው ችግኝ ተከላ መርሃ ግብር የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳውና የ10 ዩኒቨርሲቲዎች አመራሮችም ተሳትፈዋል። በዚህ ዓመት በፓርኩ 40,000 በላይ ችግኞችን መተከላቸውም ተገልጿል። የችግኝ ተከላው ከአንድ ዓመት በፊት በፓርኩ ውስጥ የተከሰተውን በቃጠሎ አደጋ ወድሞ የነበረውን የፓርኩን ክፍል እንዲያገግም እገዛው የጎላ ነው ተብሏል። በክልሉ የሚገኙ ዩኒቨርሲቲዎች ከዚህ በፊት በጎናና በጮቄ ተራራዎች የአረንጓዴ አሻራቸውን አሳርፈዋል። የአረንጓዴ አሻራ መርሃ ግብር በየአካባቢው ያሉት ተፋሰሶች እንዲጠበቁና እንዲለሙ በማድረግ
በማድረግ በጣና ሐይቅ ብሎም በታላቁ ህዳሴ ግድብ ላይ የሚያደርሱት የአረምና የደለል ችግሮችን ለመከላከል የሚያግዝ መሆኑም ተገልጿል። ዘገባው የሪፖርተራችን ይሄ ነው ዋጋቸው ነው። የፌደራል ማረሚያ ቤቶች ኮሚሽን ሁለተኛውን የአረንጓዴ አሻራ ተግባራዊ በማድረግ በዝዋይ ተሐድሶ ማረሚያ ቤት የዛፍ ችግኝ ተከላ ስነ ስርዓትን አካሂዷል። በሌላ በኩል ከችግኝ ተከላ መርሃ ግብሩ ጎን ለጎን በዝዋይ ማረሚያ ቤት ማዕከል በርምት ላይ ያሉ የግንባታ ሙያ ብቁ የሆኑ ታራሚዎች የተገነባውን የዘመናዊ የእንስሳት እርባታ መኖሪያ ቤትም ተጎብኝቷል። መረጃውን ያደረሰን የፌደራል ማረሚያ ቤቶች ኮሚሽን ነው። የህዝብ ግንኙነት ነው ሀብታሙ ደባሱ ተጨማሪ መረጃ አለ። የዝዋይ ማረሚያ ቤት ማዕከል የፌደራል ማረሚያ ቤት ኮሚሽን ከሚያስተዳድራቸው ማዕከል ማረሚያ ቤቶች መካከል አንዱ ሲሆን የማረሚያ ቤቱ አመራሮች፣ የፖሊስ አባላትና የአካባቢው ማህበረሰብ አዲስ ባስገነባው የታራሚዎች መኖሪያ ቤት አካባቢ ችግኝ ተክለዋል። በፌደራል ማረሚያ ቤት ኮሚሽን የማረም ማነጽና ተሐድሶ ልማት ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ መንግስት ለመትከል ያቀደው የ5 ቢሊዮን ችግኝ መርሃ ግብር ተግባራዊ እንዲሆን የፌደራል ማረሚያ ቤት ኮሚሽን የሀገራዊ ግዴታውን በመወጣት ላይ መሆኑን ገልጸዋል። ዛሬ የዚህኛው ዘመቻ አካል ሆኖ በዝዋይ ማረሚያ ቤት የፍራፍሬ ችግኞችና የዛፍ ችግኞችን በመትከል ላይ እንገኛለን። ይህኛው የችግኝ ተከላ ፕሮግራም በሁሉም ማዕከሎቻችን በሸዋሮቢት፣ በድሬዳዋ፣ አዲስ አበባ ባሉት የአባሳሙኤልና ሌሎችም ማዕከላት እንደዚሁ አጠናክረን እንቀጥላለን። ከዚህም በተጨማሪ ከማህበረሰቡ ጋር በመተባበርም በተለያዩ የኦሮሚያ አዲስ አበባ ዙሪያ ባሉ የኦሮሚያ ወረዳዎች ለምሳሌ ሰበታ፣ ሀዋስ፣ ደበል ተራራ አካባቢ የወሰድነው ቦታ አለ፣ የተሰጠን ቦታ አለ። እዛ ላይም ችግኞችን እንተክላለን። መትከል ብቻ ሳይሆን የተከልናቸው ችግኞችም ከዚህ በፊት ከነበረው በተለየ ሁኔታ የመንከባከብ ስራ ሰርተን የፍራፍሬ ችግኞቹ ለፍሬ እንዲበቁ ዛፎችም እንዲያድጉ አስፈላጊውን ሁሉ ለማድረግ አቅደን እየሰራ ነው። የዝዋይ ማረሚያ ማዕከል ዋና አስተዳዳሪ ኮማንደር ወንድማገኝ ሰለሞን በበኩላቸው የአረንጓዴ አሻራውን በማስቀመጥ እንደተደሰቱ ገልጸው የማረሚያ ቤቱ አመራሮችና ሰራተኞች ከአካባቢው ማህበረሰብ ጋር በጋራ እንደተከሉ ሁሉ በቀጣይም በጋራ የመንከባከብ ስራው ይከናወናል ብለዋል። አምና እንደዚሁ ተክለናል በጋራ ወደ 80 ምናምን ሺህ ችግኝ ተክለናል። አምና ከ80 ሺህ ችግኝ አብዛኛው ጸድቋል። ከ70% በላይ ጸድቋል። የጸደቀውን አጋጣሚ የአካባቢ ነዋሪ ከብቶች ገብቶ ጥቂት ያበላሹት ቢኖርም ከ70% በላይ ጸድቋል። የዚህኛውንም ደግሞ ምንድን ነው የምናደርገው? በጋራ እንደተከልን በጋራ እንድጸድቅ ውሃ በማጠጣት በመንከባከብ ስራ እንሰራለን ማለት ነው። በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የተቋሙ ሰራተኞች አረንጓዴ አሻራ በማሳረፋቸው መደሰታቸውን ተናግረዋል። አረንጓዴ አሻራችንን በምንተክል ሰዓት የዝናብ ችግር ባለበት ሰዓት ዝናቦች እንዲያመጡ ያደርጉልናል። እንደገና ደግሞ ችግኝ ማለት ህጻን ልጅ ማለት ነው። ያው እንክብካቤ ያስፈልገዋል። ተክለን ዝም ማለት የለብንም። ወደፊትም ደግሞ እንንከባከበዋለን። ለማረሚያ ቤት የተወሰደው ሁሉም ማዕከላት ቢያንስ ትኩረት እንዲያገኝ የማዕከላቱ ማኔጅመንት ኃላፊዎችም ተገኘውበት በትኩረት መሰራት እንዳለበት ስለተነገረ በዛ ልክ በየተቋማቱ እየዞርን ተከላውን እያደረግን እንገኛለን። በሌላ በኩል ከችግኝ ተከላ መርሃ ግብሩ ጎን ለጎን በዝዋይ ማረሚያ ቤት ማዕከል በርምት ላይ እያሉ በሰለጠኑበት የግንባታ ሙያ ብቁ በሆኑ ታራሚዎች የተገነባው ዘመናዊ የእንስሳት እርባታ መኖሪያ ቤት ተመርቋል። የአማራ ክልል መንግስት በክልሉም ሆነ ከክልሉ ውጪ የሚኖረውን የአማራ ህዝብ ሰላምና ደህንነቱ ተጠብቆ እንዲኖር ከማድረግ የበለጠ ቀዳሚ አጀንዳ እንደሌለው ተገለጸ። የአማራ ክልል ምክር ቤት ሁለተኛ ቀን በያዘው 15ኛ መደበኛ ጉባኤው የክልሉን ሰላምና ደህንነት ጨምሮ ሌሎች ጉዳዮችን ከክልሉ ስራ አስፈጻሚዎችና ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥቷል። ከሰላምና ደህንነት ጋር በተያያዘ ምላሽ የሰጡት የአማራ ክልል ብልጽግና ፓርቲ ኮሚቴ ጽህፈት ቤት አቶ አገኘው ተሻገር
ባሻገር የአማራ ክልል ሰላምና ደህንነትን ማስጠበቅ ተቀዳሚ ትኩረት ሰጥቶት ሲሰራ መቆየቱን ገልጿል። በቅርቡ በኦሮሚያ ክልል ተከስቶ በነበረው ግጭት የአማራ ክልልና የሌሎች ብሔር ብሔረሰቦች ተወላጆችን መልሶ ለማቋቋም የአማራ ክልል መንግስት ከኦሮሚያ መንግስት ጋር በቅርበት እየሰራ መሆኑንም ጠቁሟል። የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ በበኩላቸው በክልሉ በበጀት ዓመቱ በስራ ድል ፈጠራና በከተማ ልማት ዘርፍ የተሻለ አፈጻጸም ማስመዝገብ መቻሉን ተናግሯል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ይሄነው፣ እንዴት ስውልሃል? እስኪ ባህር ዳር ስቱዲዮ ነው የሚገኘው ባልደረባችን ይሄነው ዋጋቸው። ሁለተኛ ቀን የያዘው የአማራ ምክር ቤት ጉባኤ ምን ይመስል ነበር? መልካም አመሰግናለሁ መቅደስ። እንደምንዋልሽ። ቀደም ሲል አንቺም እንደጠቀስሽው እንግዲህ የአማራ ክልል ምክር ቤት በ15ኛ መደበኛ ጉባኤው በዛሬው ዕለት ሁለተኛ ቀኑን ይዟል። በተለያዩ ጉዳዮች ላይ የመከረ ነው የሚገኘው። እንግዲህ ከዛሬ ከጧት ጀምሮ ደግሞ በልዩ ልዩ ጉዳዮች ላይ ከምክር ቤቱ አባላት በትላንትናው ዕለት ተነስተው ለነበሩ ጥያቄዎች ምላሽና ማብራሪያዎችን እየሰጠ ነው የሚገኘው የክልሉ መንግስት ያስፈጻሚ አካል ማለት ነው። እንግዲህ በጉባኤው ላይ በዋናነት ትኩረት ተደርጎ ውይይት ሲደረግበት ሲገመገም የነበረው አጠቃላይ በ2012 በጀት ዓመት የነበረው አጠቃላይ የክልሉ የሰላምና የደህንነት ሁኔታ ነው። እንግዲህ ከምክር ቤት አባላቶቹ በዚህ በሰላምና ደህንነት ዙሪያ ጥያቄዎች ተነስተው ነበረ በትናንትናው ዕለት። እንግዲህ በዋናነት ለእነዚህ ጥያቄዎች ምላሽ የሰጡት የአማራ ብልጽግና ፓርቲ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ የሆኑት አቶ አገኘሁ ተሻገር ናቸው። እርሳቸው እንግዲህ በዚህ በአማራ ክልል ያለውንም ሆነ ከክልል ውጭ የሚሆነውን የአማራ ተወላጅ ሰላምና ደህንነት ማስጠበቅ የክልሉ መንግስት ቀዳሚ አጀንዳ ነው የሚል ነገር ነው ያነሱት። እንግዲህ በታሪክ አጋጣሚ ሆኖ የአማራ ህዝብ በአማራ ክልል ብቻ ሳይሆን በተለያዩ የሀገሪቱ ክፍሎች የሚገኙ ነው። እንግዲህ ይህ ህዝብ በአካባቢው ካለው ብሔር ብሔረሰብ ጋር ተስማምቶና ተላምዶ የሚኖር ህዝብ ነው። ሀገሪቱ እድገትም የራሱን አስተዋጽኦ እያደረገ የሚገኝ ህዝብ ነው። ነገር ግን አፍራሽ ኃይሎች ባለፉት 27 ዓመታት ሲነዙት በነበረው የተሳሳተ ትርክት ምክንያት ህዝቡ እንዲጠላ ሲደረግ መቆየቱን አንስቷል። በዚህም የተነሳ እንግዲህ አንዳንድ ችግሮች ሲደርሱበት እንደቆዩ ነው የገለጹት። በቅርቡ እንኳን የአርቲስት አጫሉ ሁንዴሳን ግድያ በማስታከክ በኦሮሚያ ክልል የተለያዩ አካባቢዎች በተከሰተው ግጭት የአማራና ሌሎች ብሔር ብሔረሰቦች ላይ ጉዳት ደርሷል። እነዚህን ጉዳት የደረሰባቸውን የአማራና ሌሎች ብሔር ብሔረሰብ ተወላጆች እንግዲህ መልሶ ለማቋቋም የአማራ ክልል መንግስት የበኩሉን ድርሻ እየተወጣ መሆኑን ነው ያነሱት። ከኦሮሚያ ክልል መንግስት ጋር በመሆን የተጎዱት ጉዳት የደረሰባቸው የአማራ ተወላጆችና ሌሎች ብሔር ብሔረሰቦችም ወደ ቀደመ ሰላማቸው ተመልሰው እንዲቋቋሙ የማድረግ ስራ በትኩረት እንደሚሰራ ገልጿል። በቅርቡም በክልሉ ርዕሰ መስተዳድር የተመራ ልዑክ በጉዳት በደረሰባቸው አካባቢዎች ጉብኝት እንደሚያደርግ ነው ያነሱት። በአጠቃላይ ግን በዘላቂነት በአማራ ህዝብ ላይ የሚደርሰውን ችግር ለመፍታት እንግዲህ በተለያዩ አካባቢዎች የአማራ ተወላጆች በሚኖሩባቸው አካባቢዎች ሁሉ በየአካባቢው በየደረጃው ባሉ የመንግስት መዋቅሮች ማንነታቸው ተከብሮላቸው ውክልና ተሰጥቷቸው ራሳቸውን ከሌሎች ብሔር ብሔረሰቦች ጋር በመሆን ለሀገሪቱ እድገትና ብልጽግና የበኩላቸውን እንዲወጡ የሚደረግበት እድል ይመቻቻል የሚል ነገር ነው ያነሱት። እንግዲህ ርዕሰ መስተዳድሩን መልእክት አስተላልፈዋል፣ ንግግር አድርገዋል ለምክር ቤቱ ማለት ነው። በአማራ ክልል በዚህ በጀት ዓመት ከፍተኛ የሆነ የሰላምና ደህንነትን የማረጋገጥ ስራ ሲሰራ ቆይቷል። በዚህም ምክንያት እንግዲህ በሰላም የተሻለ አፈጻጸም በመታየቱ በልማት በኩልም የተሻለ እንቅስቃሴ ሲደረግ እንደነበር፣ በወጣቶች የስራ እድል ፈጠራ፣ በከተሞች ልማት የተሻለ አፈጻጸም እንደታየ አንስተዋል። እንግዲህ ከኮሮና ቫይረስ ወረርሽኝ ጋር ተያይዞም አሁን ላይ በርካታ ስራዎች እየተሰሩ ነው። ነገር ግን በህዝቡ በኩል የመዘናጋት ይታያል። ይህ መዘናጋት መቆም አለበት የሚል መልእክት አስተላልፈዋል። በሌሎች ጉዳዮችም ምክር ቤቱ እየመከረ ነው የሚገኘው። የክልሉ አጠቃላይ የ2013 በጀት ዓመት በማጽደቅ የሚጠናቀቅ ነው የሚሆነው። ለጊዜው ያሉን መረጃዎች እነዚሁ ናቸው። መቅደስ፣ ይህን ዋጋቸው ለመረጃዎች እናመሰግናለን። መልካም ቀን። ወደ ሌላ ዜና ስንሻገር በሶማሌ ክልል ጎዴ ከተማ እየተገነቡ የሚገኙ የልማት ፕሮጀክቶች ሲጠናቀቁ ህብረተሰቡን በሰፊው ተጠቃሚ እንደሚያደርጉ ተገለጸ። በክልሉ ምክትል ርዕሰ መስተዳድር የተመራ ልዑክ በሸበሌ ዞን ጎዴ ከተማ እየተገነቡ የሚገኙ የልማት ፕሮጀክቶችን ጎብኝቷል። ቴድሮስ ታደሰ
በሶማሌ ክልል ምክትል ርዕሰ መስተዳድር ኢብራሂም ኡስማን የተመራ ልዑክ በሶማሌ ክልል ሸበሌ ዞን ጎዴ ከተማ የተገነቡ የሚገኙ የልማት ፕሮጀክቶችን ተዘዋውሮ ጎብኝቷል። የከተማ አስፋልት መንገድ፣ የጎዴ ከተማ የመጠጧ ፕሮጀክትና የጋራ መኖሪያ ቤቶች በጎዴ ከተማ የተገነቡ የሚገኙና ከተጎበኙት የልማት ፕሮጀክቶች መካከል ተጠቃሾቹ ናቸው። የጉብኝቱ ዓላማ ከዚህ ቀደም የተጀመሩ የልማት ፕሮጀክቶች የደረሱበትን ደረጃ ገምግሞ ያሉባቸውን ችግሮች ለመቅረፍና በመንግስት በኩል ሊደረጉ የሚገባቸውን ማስተካከያዎች ለማበጀት እንዲረዳ ነው ያሉት የሶማሌ ክልል ምክትል ርዕሰ መስተዳድር ኢብራሂም ኡስማን የልማት ፕሮጀክቶቹ ሲጠናቀቁ የከተማውን ህብረተሰብ ተጠቃሚ እንደሚያደርጉ ተናግሯል። የመጀመሪያውን ያየነው የጎዴ የመጠጥ ውሃ ፕሮጀክት ነው። ከ500 ሚሊዮን ብር በላይ የወጣበት ነው። ወደ 102000 አካባቢ የህብረተሰብ ክፍል የሚጠቅም ነው። ሁለተኛው ወደ 10 ኪሎ ሜትር የሚሆን ነው የአስፋልት መንገዱ። በሁለት ኮንትራክተር ነው እየተሰራ ያለው። ጅምር ስራዎች ናቸው ያየናቸው። ያው የማቴሪያል ምርት አይተናል። ከዲዛይን ጋር ተያይዞ ያሉ ችግሮች እንዳሉ ቢሆንም ግን አንዳንድ ስራዎችን ከተማ አስተዳደሩ መስራት የሚገባቸው ነገሮች እንዳሉ አሁን ተስማምተናል። ቅድም ያየናቸው የጋራ መኖሪያ ቤቶች አሉ። የተለያዩ የህብረተሰብ ክፍሎች በተለይ የመንግስት ሰራተኛዎች ናቸው ታሳቢ ተደርገው እንዲጠቀሙ የሚደረጉት። እነዚህ ነገሮችን አጠቃላይ ስንጨርስ ለከተማው እድገት ህብረተሰቡ ደግሞ መሰረታዊ አገልግሎትን በአግባቡ ማግኘት ይችላል ብለን እናምናለን። በኢፌድሪ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል የዘርፍ አስተባባሪ ሚኒስቴር ዴታ የሆኑት ካሊድ አልዋን በበኩላቸው ህብረተሰቡ በለውጡ ላይ ያለው አመኔታ እንዲቀጥል በተግባር የተደገፈ ልማትን ማምጣት ያስፈልጋል ብለዋል። ያው በአሁኑ ሰዓት አገራችን ያው ብዙ ቻሌንጆች እንዳሉ እናውቃለን። ለውጡ ወደኋላ እንዲመለስ የሚፈልጉ አካላትም አሉ። ለውጡ ወደኋላ እንዳይመለስ እንሰራለን ስንል በአፍ ብቻ ሳይሆን በልማት ነው ይህንን እያረጋገጥን መሄድ ያለብንና ከዛ አንጻር ህብረተሰቡ ደግሞ ለውጡ ላይ ያለው አመኔታ እንዲቀጥል ከተፈለገ በተግባር እያሳየን መሄድ አለብንና ከምን ጊዜውም በላይ አሁን ያለው አመራር ድርብ እጥፍ ኃላፊነት አለበት የሚለውንም አንድ ላይ መውሰድ ይቻላል። የልማት ፕሮጀክቶቹ እንዳይጓተቱ ህብረተሰቡ ራሱን ከኮሮና ቫይረስ በመጠበቅ ሰፊ ርብርብ ሊያደርግ ይገባል ያሉት ደግሞ የሶማሌ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ኃላፊ አሊ በደል ናቸው። ንሳት ከወርቀብታን በማንተ ዋሐኑን ምናይ መጋለት ጉዳይ ጉዳዩ ከኮበኝ ሐፊዝ ክለዲሆን ወሁጋሚን እይ ዛሬ ጎዴ ከተማ የመጣ ነው። በምክትል ርዕሰ መስተዳደር የተመራ ልዑክ በከተማዋ እየተሰሩ የሚገኙ የልማት ፕሮጀክቶችን ለመመልከትና ለችግሮቹ መፍትሄ ለማበጀት ነው። ፕሮጀክቶቹ ጥሩ ሁኔታ ላይ ናቸው። ፕሮጀክቶቹ እንዲጠናቀቁ ህብረተሰቡ ራሱን ከኮሮና እንዲጠብቅና ርብርብ እንዲያደርግ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ለ2013 በጀት ዓመት በጸደቀው ክልላዊ በጀት ከተያዙ ካፒታል በጀት መካከል 90% በላይ የሚሆነውን እንዲህ አይነት መሰል ፕሮጀክቶችን ለማጠናቀቅ እንዲውል የክልሉ ምክር ቤት ከስምምነት ላይ መድረሱ ይታወሳል። ከውጭ ምንጭ ወዳገኘነው ዘገባ ስንሻገር ዓለም ከዚህ ቀደም ከነበረው ሁኔታ ከፍ ያለ የኮቪድ-19 ኮሮና ቫይረስ ችግር እንደተጋረጠባት የዓለም ጤና ድርጅት አስታወቀ። ከ16 ሚሊዮን በላይ ሰዎችም ለቫይረሱ ተጋልጠዋል። ሰይፉ ገብረጻድቅ። የኮቪድ-19 ኮሮና ቫይረስ ባለፈው ወር ታህሳስ ላይ ነበር ከቻይና ሁቤይ ግዛት ዋን ከተማ ወሬው የተሰማው። አሁን ላይ ግን 188 የሚሆኑ ሀገራትን አዳርሷል። ከ16 ሚሊዮን በላይ የሚሆኑ ሰዎች ላይ ቫይረሱ የተገኘ ሲሆን ከ654000 በላይ የሚሆኑትን ህይወትም ነጥቋል። የዓለም ጤና ድርጅት የኮቪድ-19 መከላከል የቴክኒክ ቡድን መሪ ማሪያ ቫን ኬርኮቭ በችግሩ ዙሪያ በትኩረት እየተሰራ ነው ብለዋል። There's a mixed picture across the globe. በዓለም ላይ ያለው ምስል የተለያየ ነው። ከፍተኛ በሚባል ስርጭት ውስጥ ያሉ ሀገራት በአስቸጋሪ ሁኔታ ውስጥ ሲሆኑ ችግሩን ለመከላከልና ለመቀነስ የተለያዩ ጥረቶችንም በማድረግ ላይ ይገኛሉ። ስዊዘርላንድ ጄኔቭ ከሚገኘው ዋና መስሪያ ቤቱ የዓለም ጤና ድርጅት የስራ ኃላፊዎች በሰጡት መግለጫ አካላዊ ርቀትና የአፍና አፍንጫ መሸፈኛ ጭንብልን በአግባቡ ጥቅም ላይ ማዋል እንደሚገባ አሳስበዋል። ለረጅም ጊዜ የሚዘልቅ እንቅስቃሴ ገደብም ጉዳቱ እንደሚያመዝን ነው የገለጹት። የዓለም አቀፉ ተቋም የአስቸኳይ ጊዜ መርሃ ግብር ዳይሬክተር ጀነራል ማይክ ራይን But continuing to keep international borders sealed ዓለም አቀፍ ድንበሮቻችንን የመዝጋቱን ነገር አጠናክረን ከቀጠልን ዘላቂነት ያለው ጤናማ ኢኮኖሚ ሊኖረን አይችልም። በተለይ ድሆችን ይጎዳል። ስለዚህ ነው ከመዝጋት ይልቅ ክፍት በማድረግ ስራዎች እንዲከወኑ ጥሪ የምናቀርበው። ከጉዞ ተቋማት ጋር በነገሩ ላይ በቅርበት እየሰራን ነው። ችግሩ በተናጠል ብቻ ሳይሆን የትብብር እንቅስቃሴን ይጠይቃል። ቤልጅየም እንቅስቃሴ ገደብን በድጋሚ ተግባራዊ ከማድረግ ይልቅ ጠበቅ ያሉ እርምጃዎችን በመውሰድ ዜጎች በውስን ቁጥር የተለያዩ ተግባራትን እንዲፈጽሙ ፈቅዳለች። ከዚህ በፊት ኢቦላ ሲቀሰቀስ ለሁለት ጊዜያት የአስቸኳይ ጊዜ አዋጅ ተደንግጓል።
ለዚካ ለፖሊዮና የአሳማ ጉንፋን ለሚባለው እንዲሁ አሁን ደግሞ ለኮቪድ-19 ኮሮና ቫይረስ የዓለም ጤና ድርጅት ዳይሬክተር ጀነራል ዶክተር ቴዎድሮስ አድሃኖም በድርጅቱ ታሪክ አስከፊ የተባለው ግን ይሄኛው ነው ብለዋል። This is the sixth time a global health emergency has been declared. ለስድስተኛ ጊዜ ነው ዓለም አቀፍ የጤና ስጋት ሲያጋጥመን። ግን ከስካሁኖቹ ሁሉ አስከፊው ይሄኛው ነው። አካላዊ ርቀትና ያፍና ፍንጫ መሸፈኛን በአግባቡ እየተጠቀሙ ባሉ ሀገራት ውስጥ የቫይረስ ስርጭት እየቀነሰ መምጣቱን የተናገሩት የድርጅቱ የስራ ኃላፊዎች ደቡብ ኮሪያ፣ ካናዳ፣ ጀርመንና ቻይናን ለአብነት አንስተዋል። በአሜሪካ፣ ብራዚልና ህንድ ደግሞ የቫይረስ ስርጭት ከፍተኛ ነው። ሌሎች አዳዲስ የቫይረሱ ስርጭት ማዕከላት የሆኑ ሀገራትም አሉ። ከነዚህ አንዷ ደቡብ አፍሪካ ስትሆን ባለፈው እሁድ ብቻ በአንድ ቀን በ11000 ሰዎች ላይ ቫይረሱ ተገኝቷል። ሀገሪቱንም በቫይረሱ ስርጭት ካለማችን በአምስተኛ ረድፍ ላይ አስቀምጧታል። በሜክሲኮም በአንድ ቀን ብቻ 6000 የተጠቂዎች ተመዝግበዋል። በካዛኪስታንና ፊሊፒንስ የቫይረሱ ተጋላጭነት እየቀነሰ ቢቆይም አሁን ደግሞ እንደገና እያንሰራራ ነው። ጥሩ መሻሻል ላይ ነበረች በተባለችው ጃፓን በ4 ሰዓታት ውስጥ ከተመዘገበው 600 ያህል የኮቪድ-19 ተጠቂ ግማሽ ያሉ ጃፓን ነዋሪዎች ናቸው። ዝግባው የሲቲቴንና አሪራንግ ነው። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎቻችን ነው እየተከታተላችሁ የምትገኙት። ካፍታ ቆይታ በኋላ 7 ሰዓት ላይ በድጋሚ